ጤና ስለኝ አሻም ተከታታዮች የሰዓቱ ዜናዎች ደርሰዋል ዜናዎቹ ወደ እናንተ ከማሳለፋችን በፊት ዋና ዋናዎቹን እንጠቁማችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ሁሉም አካላት የተገኘውን ሰላም ለማስቀጠል በትኩረት እንዲሰሩ አሳስበዋል ቀዳሚ ጉዳያችን ነው በጦርነቱ የተጎዱ ሰዎች ወደ ነበሩበት ለመመለስ ሁሉም በጋራ እንዲሰራ ተጠይቋል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫን ተከታትለነዋል በፌዴራል መንግስቱና በህወት መካከል በተደረሰው የሰላም ስምምነት ደስተኞች መሆናቸውን የመዲናዋ ነዋሪዎች ገልጸዋል ሰአቱን ጠብቆ ይስተናገዳል ማን ራይትስ ዎች የፕሪቶሪያው የሰላም ስምምነት ወንጀለኞቹን ተጠያቂ ስለማድረግ አይገልጽም ሲል ተችቷል በዝርዝር እንመለከተዋለን የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካሃን ጥቃት እንደተሰነዘረባቸው ተነግሯል ለትንታ ውሳኔ መረጥ ነው አለም አቀፋዊ ዜናችን ነው እነዚህንና ሌሎች ተጨማሪ የሀገር ውስጥና የውጭ ዜናዎችን ይዘናል ተመልካቾቻችን የስፖርት ዘገባችንም ሰዓቱን ጠብቆ ወደ እናንተ ያልፋል በሁለት ምዕራፍ ተከፍለው የሚያልፉት ዜናዎቻችንን የመጀመሪያውን ምዕራፍ እኔ ማርያም ማረማዛ ነው እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ አብራችሁን ሆኖ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ሁሉም አካላት የተገኘውን ሰላም ለማስጠበቅ በትኩረት እንዲሰሩ አሳስቧል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአመት ሁለት ጊዜ የሚካሄደውን የጥቅምቱን ምልአተ ጉባኤ ከጥቅምት 11 እስከ ጥቅምት 25 2015 ዓ.ም ሲካሄድ ቆይቷል ጉባኤው መጠናቀቁን አስመልክቶ በብዙ ወቅዱስ አቡነ ማቲያስ መግለጫ ተሰጥቷል በመግለጫው ቅዱስ ሲኖዶሱ የተወያየባቸውንና ውሳኔ ያሳለፈባቸውን ጉዳዮች ተዘርዝረዋል በደቡብ አፍሪካ ፕሪቶሪያ የተደረሰውን የሰላም ስምምነት ዘለቄታ እንዲኖረው ሁሉም የድርሻውን እንዲወጣ ያሳሰበው ሲኖዶሱ ቤተክርስቲያኗም የበኩሏን አስተዋጽኦ የምታበረክት መሆኗን ገልጿል ጽዮን ታደሰ የኢትዮጵያ ኦርቶዶክስ ተዋሪያ ቤተክርስቲያን ቅዱስ ሲኖዶስ በአመት ለሁለት ጊዜያት የሚያካሄደውንና ና ጥቅምት 11215 ዓ ምት የጀመረውን የጥቅምቱ ምላተ ጉባኤ ጥቅምት 25 ቀን 2015 ዓ ማጠናቀቁን አስመልክቶ ብጹዕ ቅዱስ አቡነ ማትያስ መግለጫ ሰጥተዋል በመግለጫው እንደተጠቀሰው ምላተ ጉባኤው በርካታ ጉዳዮችን አንስቶ ተወያየት ውሳኔ ያሳልፏል የ2015 ዓ ምት የመንበረ ፓትሪያሪክ አጠቃላይ የአመቱ በጀትን በተመለከተ ውይይት ተካሂዶበት እንዲጸድቅ መደረጉ ተገልጿል የቤተክርስቲያን አገልጋዮች በመንፈሳዊ ዳኝነት የሚዳኙበት የመንፈሳዊ ፍርድ ቤት ማቋቋ ቋንቋ ሚዋጅም በዚሁ ምላተ ጉባኤ እንዲጻድቅ መደረጉን ብጹዕ ቅዱስ አቡነ ማትያስ ገልጸዋል አክለውም ሀገራዊ እርቅ ሰላም እንዲወርድ ቅዱስ ሲኖዶስ ጥሪውን ያቀርባል ያሉ ሲሆን የውጭ ሀገራት ጣልቃ ገብነትም እንዲቆም ጉባኤው አሳስቧል ብለዋል በሰሜኑ ሀገራችንም ሆነ በውጭ አለም አንዳንድ አብያተ ክርስቲያናት የቤተክርስቲያናችን ክርስቲያናችን ማይከላዊ አሰራር ላይ እያሳዩት ያለው አካሄድ ለቤተ ሆነ ለሀገራዊ አንድነታችን መጠበቅ ሲባል እንደገና በሰከነ መንፈስ ታይቶ ወደ ነባሩ ማእከላዊ አስተዳደር ና አሰራር እንዲመለሱ ጉባኤው ጠሪውን አቅርበዋል በቤተ ክርስቲያናችን ስብከተ እንዲስፋፋ መልካም አስተዳደር በሁሉም አቅጣጫ እንዲሰፍን ሀገራዊ አንድነትና ሰላም ተጠናክሮ እንዲቀጥል አይጉረ ስብከት ከምን ጊዜውም በላይ ተጠናክረው እንዲሰሩ ለማስቻል መላአተ ጉባኤው በሰፊው መክሮ ውሳኔ አሳልፈዋል። ከአመታት በፊት ተጀምሮ ለማጠናቀቅ ህዝቡ እየተረባረበበት ያለው የታላቁ ኢትዮጵያ አዳሴ ግድብ እንዲጠናቀቅ በቤተክርስቲያንም ሆነ በሁሉም ዘርፍ ድጋፍ እንዲቀጥል መላአተ ጉባኤው ጥሪውን አቅርቧል በሰሜን ኢትዮጵያ በተከሰተው ጦርነት ቤተክርስቲያንም የዚህ ገፈት ቀማሽ መሆኗን የገለጹት ብዙ ቅዱስ አቡነ ማቲያስ አሁን ላይ የተሰማው የሰላም ስምምነት ፍጻሜ እንዲያገኝ ሁሉም አካላት የድርሻቸውን እንዲወጡ ጉባኤው ጥሪ ማቅረቡን ገልጸዋል በአሁኑ ጊዜ ይኸው ጦርነት እንዲያበቃ ሀገራዊ ሰላምና አንድነት እንዲጠበቅ ትኩረት ባደረገ መልኩ በደቡብ አፍሪካ የተደረገውን ስምምነት ቤተክርስቲያናችን በእጅጉ የምትደግፈውና በተደረሰው ስምምነት መሰረት ሰላሙ ፍጻሜ እንዲያገኝ የበኩሏን አስተዋጽኦ የምታበረክት ሲሆን ሁሉም አካል ለሰላሙ መገኘት በትኩረት እንዲሰራ ቅዱስ ሲኖዶስ በአጽንኦት ያስገነዝባል ይህ በቅዱስ ሲኖዶስ ሁሉ ጊዜም በጉጉት ሲጠበቅ ጸሎትም ሲደረግለት የቆየ የሰላም ጥረት ሲደረግበት የቆየ በመሆኑ ሁሉም በየአቅጣጫው አገራዊ ሰላም እንዲሰፍን ቅዱስ ሲኖዶ ጥሪውን ያቀርባል በመካከለኛው ምስራቅ የሚገኙ አብያተ ክርስቲያናት በግብጽ ሀገር ከጥቅምት 8 እስከ 10 2015 ዓ ም ባካሄዱት የመሪዎች ጉባኤ ና በኢየሩሳሌም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ገዳሚ ዞታዎችን አስመልክቶ በወጡት የተሳሳተ መግለጫ መልሰው እንዲያጤኑትና የፌዴራል መንግስትም ጥብቅ ክትትል እንዲያደርግበት ጉባኤው ማሳሰቡን በመግለጫው ተመላክቷል በተጨማሪም ጉባኤው ከጥቅምት 21 እስከ 27 2015 ዓ ም ድረስ ለሚስጥራተ ቤተ ክርስቲያን ማስፈጸሚያ የአንድ ሱባ ጸሎት ማዘጋጀቱ ተጠቅሷል ለሀገራችንና ብሎም ለአለማችን ፍጹም ሰላም ለህዝባችን አንድነትና ሰላማዊ ኑሮ መገኘት በጦርነት ምክንያት ከቀያቸው ለተፈናቀሉና በልዩ ልዩ ወረርሽኝ በሽታ ለተያዙ ምህረትና ጤና እንዲያገኙ እንደዚሁም በጦርነትና በማናቸውም አጋጣሚ ውድ ህይወታቸውን ያጡ ወገኖቻችን ረፍተ ነብስን እንዲሰጣቸው ሁሉንም ቻይ ወደሆነም ወደ ሆነው እግዚአብሔር አምላካችን በሱባኤ የሰነበተ ሲሆን በቀጣይም ለሀገራችንና ለህዝባችን ፍጹም ሰላም መገኘት መላው ካህናትና ምእመናን በጸሎት እንዲተጉ ጉባኤው አሳስበዋል በመጨረሻም በሰሜኑ የሀገሪቱ ክፍል በነበረው ጦርነት ከምእመኑ ጎን ያልተለዩ እንዲሁም በዶክትሬት ዲግሪ ትምህርታቸውን ላጠናቀቁ ብጽዋን ሊቃነ ጳጳሳት የምስክር ወረቀትና የመጽሐፍ ቅዱስ ሽልማት ተበርክቶላቸዋል በጦርነቱ የተጎዱ ሰዎችን ወደ ነበሩበት ለመመለስ ሁሉም በጋራ እንዲሰራ ተጠይቋል የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት በደቡብ አፍሪካ በመንግስትና በህወት መካከል የተደረሰውን የሰላም ስምምነት አስመልክቶ ጥቅምት 25 ቀን 2015 ዓ ም ለመገናኛ ብዙሀን መግለጫ ሰጥቷል መግለጫውን የሰጡት የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ ኢብራሂም ቱፋ በሰሜን ኢትዮጵያ የተቀሰቀሰው ጦርነት በሰላም መቋጨቱ እንዳስደሰታቸው ተናግረዋል ደቡብ አፍሪካ ላይ የተደረገውን የሰላም ስምምነት የሁላቱ ወገኖች እርቀ ሰላም ስወርድ ስጁድ ሽክር ነው ያደረግኩት ለሊት ነው የሰማሁት እንግዲህ ነቢያችን ስለ ላሁ ትልቁ ደስታ ሲያጋጥማቸው የሚሰሩት ስራ ያ ስለሆነ በስጁድ ሽክር ነው የጀመርኩት ምክንያቱም ይህንን ደስታ ሊያመጣ የቻለ አላህና አላህ ነውና ሁሌ ለአላህ ምስጋና ይገባው መላው ሰላም ወዳዶች ሀገር ውስጥ መሆናችሁ ውጭ ሀገር የምትኖሩ እንከን ደሳላችሁ ከትንሹ ዘመቻ ወደ ትልቁ ዘመቻ ተሸጋግረናል ያሉት ፕሬዚዳንቱ ትንሹ ዘመቻ ጦርነቱ እንደነበር ገልጸው በጦርነቱ የተጎዱ ሰዎች ወደ ነበሩበት ለመመለስ ወደፊት የሚጠበቅብን ትልቁ ዘመቻ ነው ብለዋል እኛ ከትንሹ ዘመቻ ተመልሰን ወደ ትልቁ ዘመቻ እየገባን እንገኛለን ትንሹ ዘመቻ ማለት አደገኛ ጦርነት ነው ትልቁ ዘመቻ ስንል ዳሞ አሁን ሰላም ከወረደ ሁላችንም በአንድነት ሳንከፋፋል ሳንላይ በዘር በሃይማኖት በብሔር ብሔረሰቦች ሳንላይ የምንረባረብበት በዚህ አደጋ ህይወታቸውን ያጡትን አላህ በራሕመቱ ይድረስላቸው እያልን ለዘመድ አዝማዶቻቸው ደሞ መጽናናትን እየተመኘን ለቀሩት መልስን መቋቋም ሱና ሳይሆን ግዴታ ይመስለኛል ወገኖቻችን ናቸው ትግራይ አማራ አፋር የመሳሰሉት እነሱ ላይ የደረሰ አደጋ እኛ ላይ ራሳችን ላይ እንደደረሰ ቆጥረን በቦታቸው ተመልሶ የመቋቋም ስራ መስራት የሁላችንም የነፍስ ወከፋችን ግዴታ ነው የሃይማኖታችን ግዴታ ነው ትልቁ ዘመቻ ብዬ ያልኩት ይሄ ነው እንደ ሪፖርተራችን ተስሊም መሐመድ ዘገባ የተገኘው የሰላም እድል ድጋሚ ከእጅ እንዳይወጣ በጋራ መስራት አለብን ሲሉ ጥሪያቸውን አስተላልፈዋል ያገኘናትን እድል እንደገና ተመልሳ ከእጃችን እንዳታመልጥ አጥብቀን መያዝ ማንከባከብ ማሳደግ ፍራማ እንድትሆን መስራት የሁላችንም ግዴታ ነው እና ሰላም ስኖር ነው ሁላችንም መኖር የምንችለው ሰላም ከሌላ በአለንበት ምን ያህል እንቅንፍ እንዳጣን ምን በላና ምን ሁሉ ምን ያህል እንደመረረን መርሳት የለብንም እና በፌዴራል መንግስቱና በህወሀት መካከል በተደረሰው የሰላም ስምምነት ደስተኞች መሆናቸውን የመዲናዋ ነዋሪዎች ተናግረዋል አሻም ያነጋገረቻቸው ነዋሪዎች ባለፉት ሁለት ዓመታት በተካሄደው ጦርነት ጉዳት ለደረሰባቸው ወገኖች መተባበርና ተፈጻሚነቱ እንዲረጋገጥ መትጋት ያስፈልጋል ብለዋል ትብለስ ተስፋይ በደቡብ አፍሪካ ፕሪቶሪያ ውስጥ ረቡ ጥቅምት 23215 ዓ የተደረሰው ስምምነት አፋሳሹን ጦርነት ለማስቆም የእርዳታና መሰረታዊ አገልግሎቶች ለማስጀመር ና የሀገሪቱ ድንበርና የግዛት አንድነት እንዲሁም ህግ እንዲከበር ከስምምነት ተደርሷል የፌዴራል መንግስቱና ህወሀት የደረሱትን የሰላም ስምምነት አገራትና ተቋማት በበጎ ጎኑ ተቀብለውታል ለመሆኑ የመዲናው አዲስ አበባ ነዋሪዎች ስለ ስምምነቱ ምን አሉ አሻም ጠይቃለች እዛ ነው ያሉ ወንድሞቻችን ናቸው ያሉ ወንድሞቻችሁ ናቸው ያለቀው ሀብት ያለቀው ነፍስ የፈሰሰው ደም የተከሰከሰው አጥንት የሁላችም አንድ አንድ አካል ሆነን ተላለቀን አንድ አካል ሆነን ብዙ ሰው አጣ ብዙ ንብረት አጣን ብዙ ወንድሞቻችን አጣን ንብረቶችን አጣን ድርጅቶችን አጣን ስለዚህ የኢትዮጵያ እድገት ወደኋላ የደ የቆየበት ጊዜ በቅቶ ከዚህ በኋላ በአንድነት ወደ ልማት ብከሄድ

ደም አፋሳሽ የሆነውንና ለብዙዎች መጥፋት ብሎ መፈናቀል ምክንያት የሆነው ጦርነትን ለማቆም ሁለቱም ወገኖች ከስምምነት መድረሳቸው ደስ አሰኝቶኛል ይህ ሰላም በመላው ኢትዮጵያ እንዲሰፍን ስልጠይቃለሁ ለምሳሌ ሰላም በኦሮሚያ ወለጋ ምከራ ቀን ቆይቷል በወለጋ በየጊዜው ንጹሐን እየሞቱ ነውና የሰላም ሂደቱ በመላው ሀገሪቱ ይቀጥል ነጋ ማለት ብዙ ሰው ህጻን ሩጉዝ ሴት ማለት እኛ ከም እድሜ ራሱ ማናየው ነገሮች ህፃናቶች ትልቅ አዋቂ የሚያለቅስበት ነገር ስለሆነ እኔ ደስ ብሎኛል የምንፈልገውም እሱ ነው ሰው እንዳይሞትብን አገር አገር እየታንጋላታ እንዳይሰቃይ የምፈልገው ይሄ ስለሆነ ዋና ፈጣሪ ረድቶን ከዚህ ካደረሰን ከዚህ በኋላ የሚመጣው ነገር ፈጣሪ ስለሚያቅ ምንፈል ይ ነው ኢትዮጵያ በድል እንዳሸነፈች ነው የምሰማኝ ኢትዮጵያ በድል እንዳሸነፈ በድልየሚቆጥረው አሁንም ሰላም ይምጣ ሰላም ነው እኛ ምንፈልገ ሀገራችን ሰላም ትሆን ኢትዮጵያ ለልዓለ ሰላም ትሆን እኛ ምንም ጭቅጭቅ አያስፈልግንም እኛ አንድ ቤተሰብ ቤተሰብነን አንድ አካልነን እኛ ትግሬ አማራ ምንለ አይደለም ድሮ ጀምሮ እኛ አንድ ነን ለሰላም ረፍዶ አያውቅም ያሉን የመዲናዋ ነዋሪዎች መደጋገፍና የመልሶ ግንባታ ስራ ላይ ሁሉም የማህበረሰቡ ክፍል መተባበር እንዳለበት ተናግረዋል የፈረሰውም የትግሬ ልማትም ቢጠገን ወንድሞቻችን በአንድ ላይ ቢማሩ በአንድ ላይ ወደ ስራ ቢገቡ በጣም እጅግ በጣም መልካም ነው ብዬ ነው ማስበው በራሴ በኩል በጣም ደስ ብሎናል የሰሞኑ እርቅ እጅግ በጣም አስደስቶናል ስንጠብቅ እንደነበረው በጣም ሲጓ እኔ በራሴ በኩል በጣም እየት ሲጸልም ነበረ ሲከታተልም ነበረ ሲጓጓም ነበረ እንዳሰብኩት ሆነ ስለዚህ ይሄ በጣም ለኢትዮጵያ በጣም ትንሳኤ ነው ኢትዮጵያ አሸንፋለች ኢትዮጵያ አንድነቷን ገልጻለች ኢትዮጵያ ከመቸም ጊዜ በላይ የራሷን አንድነት እየገለጸች ሲም ቆይታለች አሁንም ገልጻለች ስለዚህ በራሴ በኩል እጅግ በጣም ደስ ብሎኛል እጅግ በጣም ደስተኛ ነኝ የኢትዮጵያ ህዝብ በዚህ ሀሴት ማደጋ ትንሳኤ ነው ተሰማኝ በቃ በጣም ግንባታ ይኖራል ከዚህ በላይ የበለጠ እንደውም በዚህ ጭንቅ ውስጥ ሆኖ መንግስት ትልቅ ነገር ሰርቷል ብዬ ነው የማስበው። በጣም ብዙ እድገቶች አሉ ያው የኑሮ ውድነት እንዳለ ሆኖ በጣም ጥሩ ሁኔታ ላይ ነው ያለው መንግስት በጣም ደስ ብሎናል ሁላችንም ጣልያንን በአንድኝነት በአንድነት ነው ያሸንፉ ነው ደርቡሽን ያሸንፋላል ብዙ ታሪክ ሰርተናል ብዙ ተአምር ሰርተናል አሁንም እግዚአብሔር ኢትዮጵያን ለዘላለሙ ያኑራት በድል ዘላለም ሆነ ማኑራት ለዚህ የሰሩት የደከሙት የለፉት ሁሉ እግዚአብሔር ይክፈርላቸው ለኢትዮጵያ አምላክ ይክፈልላቸው ስምምነቱን መከታተል ማጣራትና አፈጻጸሙ በስምምነቱ መሰረት መሆኑን ማረጋገጥ ለዘላቂ ሰላም ወሳኝነት ያለው እርምጃ እንደሆነም ከነዋሪዎቹ ተነስተዋል ማን ዎች የሰላም ስምምነት ወንጀለኞችን ተጠያቂ ስለማድረግ አይገልጽም ሲል ተችቷል አለም አቀፉ የሰብዊ መብቶች ተከራካሪ ድርጅት ማን ራይትስ ዎች በአፍሪካ ህብረት መሪነት በደቡብ አፍሪካ ፕሪቶሪያ ከተማ ለአስር ቀናት ሲካሄድ በቆየው በኢትዮጵያ መንግስትና ህወት የሰላም ንግግር መግለጫ አውጥቷል የዘላቂ ሰላም ስምምነቱ በጦርነቱ ለተፈጸሙ ወንጀሎች ህጋዊ ተጠያቂነት መኖሩን አይገልጽም ሲል ጥቅምት 24 ቀን 2015 ዓም ባወጣው መግለጫ ተችቷል ፍትህ እውነተኛ ሰላም አይመጣም ሲል በመግለጫው የጠቀሰው ድርጅቱ በግጭቱ ተፈጸመ የተባለውን አለም አቀፍ መብቶች እና የሰብአዊ ህጎች ጥሰት መንግስት መርምሮ ለፍርድ እንዲያቀርብ ጠይቋል ፈቃዱ በላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ ጥቅም 24 ቀን 2015 ዓ ም ለጋዜጠኞች በሰጡት መግለጫ በደቡብ አፍሪካ በኢትዮጵያ መንግስትና ህወሀት መካከል ሲካሄድ የቆየው የሰላም ንግግር ህይወት አድን የሆነ ሰብዊ እርዳታ ያለ እንቅፋት ለማድረስ ና የህዝብን አገልግሎቶች ለማስጀመር መንገድ የሚከፍት ወሳኝ የመጀመሪያ እርምጃ ነው ሲሉ አድንቀውታል ጉተሬስ አክለውን በሰላም ድርድር ጎረቤት ሀገር ያልተወከለች ኤርትራ ድርድሩን ባካሄዱት ሁለት ወገኖች በአውጡት የጋራ መግለጫ የኤርትራ ወታደሮች ከትግራይ ክልል ስለመውጣታቸው ጉዳይ በቀጥታ አልተናገሩም ብለዋል ግጭቱን ያስከተለ የሰው ልጅ ኪሳራ አሰቃቂ መሆኑን ገልጸው ሁሉም ኢትዮጵያውያን የተባበሩት መንግስታት ድርጅት ሙሉ ድጋፍ እንዲያደርግ ያገኙትን የሰላም እድል በተገቢ መንገድ እንዲጠቀሙ ማሳስበዋል የአውሮፓ ህብረት የውጭ ጉዳይ አላፊ ጆሴፍ ቦሬል የተደረገውን ስምምነት አድንቀው ሁለቱም ወገኖች ስምምነቱን በፍጥነት ወደ ተግባራ መግባት እንዳለባቸው ማሳስበዋል በእነዚህ ሁለት አስከፊ አመታት በግጭቱ ለተጎዱ አካባቢዎች ሁሉ የሰብአዊ አቅርቦትን እንደገና ማስጀመርና መሰረታዊ አገልግሎቶችን ወደ ነበሩበት የመመለስ ስራ መስራት እንዳለበትም ተናግረዋል በንጹሐን ላይ ወንጀሎች ሲፈጽሙ በነበሩት አካላት እንዲጠየቁና ወደ ፍርድ ቤት ማቅረብ ለዘላቂ ሰላምና ርቅ የማዘን ድንጋይ ነው ብለዋል በሌላ በኩል አለም አቀፍ የሰብዊ መብቶች ተቆርቋሪ ድርጅቶች ማን ራይትሶች በአፍሪካ ህብረት መሪነት በደቡብ አፍሪካ ፕሮቶሪያል ከተማ ለአስር ቀናት ሲካሄድ በቆየው በኢትዮጵያ መንግስትና ህወሀት መካከል የተፈራረሙት የዘላቂ ሰላም ስምምነት በጦርነት ለተፈጸሙ ወንጀሎች ህጋዊ ተጠያቂነት መኖሩን አይገልጽም ሲል ጥቅምት 24 ቀን 2015 ዓ ም ባወጣው መግለጫ መልክቷል በትግራይ በአፋርና በአማራ ክልሎች በሁለቱም ተፋላሚ አላት በሰላም ዜጎች ላይ የደረሰ እየደረሰ ያለውን ከባድና መጠነ ሰፊ የሰብአዊ መብት ጥሰት ሪፖርቶች ኮሚቴው ያሳስበኛልም ብሏል ያለፍትህ እውነተኛ ሰላም አይመጣም ሲል ሁማን ራይትሶች በመግለጫ ጠቅሷል በግጭት ውስጥ መንግስታዊ ባልሆነ አካላት ተፈጸመ የተባለውን አለም አቀፍ የሰብዊ መብቶች ና ህጎች ጥሰት መንግስት መርምረው ክስ እንዲያቀርብና ና እንዲቀጣ እንዲሁም ለተጎጆች ሙሉ ካሳ እንዲያገኙ ማድረግ አለበትም ባይ ነው ኢትዮጵያ ሀሳብን በነጻነት የመግለጽ መብት እንድትጠብቅ ያሳሰበው ኮሚቴው ተገቢ ያልሆነ የተራዘመ የኢንተርኔትና ና የስልክ መዘጋት እንዲሁም ሁሉም እገዳዎች ህጋዊ ተመጣጣ እና ገለልተኛ ሁነው እንዲቆጣጠሩም ጠይቋል የሰብዊ መብቶች ተቆርቋር ድርጅት ይህን ይበል እንጂ ከተደራዳሪዎች የፌዴራሉ መንግስት ሆነ ህወት በኩል የተባለ ነገር የለም ለአስር ቀናት በደቡብ አፍሪካ በዝግ የመከሩት የፌዴራል መንግስትና ህዋት የዘላቂ ሰላም ስምምነት መፈራረማቸው ይታወሳል ስምምነታቸውም አስራ ነጥቦችን ይዟል ሁለቱም አይላት የጥይት ድምፅ ላያሰሙ በዘላቂነት ግጭት ለማቆም ስምም ሆነናልም ብለዋል የኢትዮጵያ ለዋላዊነትና የግዛት አንድነት ለመጠበቅ በፈረሙት ሰነድ አረጋግጠዋል ኢትዮጵያ ያላትን አንድ የመከላከያ ሰራዊት ሰራዊት መሆኑን ያረጋገጡ ተፈራራሚዎቹ በዚሁ መሬት ላይ ያለውን የደህንነት ሁኔታ እየታየ የህዋ ታጣቂዎች ትጥቅ የሚፈቱበት ከሰራዊት የሚወጡበትና ወደ ህብረተሰቡ በሚቀላቀሉበት ሁኔታ መስማማታቸውን በፊርማቸው አረጋግጠዋል በትግራይ ክልል ህገ መንግስት ስርዓት ወደ ነበረበት የሚመለስበት የሽግግር ፍትህ የሚፈጸምበት የፖሊስ ምዕቀፍ ለማዘጋጀት ተስማምተናልም ብለዋል ግጭትና ጠባጫሪ ፕሮፓጋንዳን ላለማሰራጨትም ፊርማቸውን በሰነድ ላይ አኑረዋል የኢትዮጵያ መንግስት የወደሙ መሰረተ ልማቶችን ለመጠገን መልሶ ለማቋ አቋም መሰረታዊ አገልግሎቶችን ለመጀመር ተስማምቷል የስምምነቱን አተገባበር የአፍሪካ ህብረት እንደሚከታተለም ተጠቁሟል ዓለም አቀፉ የትምህርት ትብብር ዋና መስሪያ ቤቱን በአዲስ አበባ ሊያደርግ መሆኑ ተገልጿል በኢትዮጵያ መንግስትና በአለም አቀፉ የትምህርት ትብብር ድርጅት መካከል ስምምነት መፈረሙም ተነግሯል ስምምነቱ በኢትዮጵያ እየተካሄደ ያለውን የትምህርት ምጥጥን እንዲሁም የአካቶ ትምህርት ፖሊሲና ስትራቴጂን ለማጠናከር እንደሚያስችልም ተገልጿል በስምምነት ፊርማ ስርአቱ ላይ የተገኙት የትምህርት ሚኒስተር ዴታ ሳሙኤል ክፍሌ መሰል ተቋማት ወደ ኢትዮጵያ መምጣታቸው የትምህርት ጥራትን ከማስጠበቅ አንጻር ሚናው የጎላ ነው ማለታቸውን ከትምህርት ሚኒስቴር ያገኝነው መረጃ ያመላክታል በትምህርቱ ዘርፍ አለም አቀፍ አጋርነትና ትብብርን በማጠናከር ትምህርታዊ ኢኮኖሚያዊና ዲፕሎማሲያዊ አቅምን መገንባት እንደሚያስፈልግም አስገንዝበዋል ተመልካቾቻችን ከአሻም ዜናዎች ጋር አብራችሁን ስላላችሁ ደስ ይለናል እናመሰግናለን የመጀመሪያ ምዕራፍ ዜናዎች የተከታተላቸቸውን ይመስሉ ነበር ሁለተኛ ምዕራፍ ዜናዎችን ራሄል ገብረ እግዚአብሔር ወደ እናንተ ታደርሳለች መልካም ጊዜ የተከታተላችሁም ስለሆነ እናመሰግናለን ዜናዎቻችን ቀጥለዋል ሁለተኛው ምዕራፍ ዜናዎችን እኔ ራሄል ገብረ እግዚአብሔር አሳልፍላቸዋለሁ ኬንያ ለሞቃድሾ የቦምብ ጥቃት ሰለባዎች የምግብና መድኃኒት እርዳታ አለገሰች ኬንያ ባለፈው ሳምንት ሞቃዲሾ ውስጥ ከተከሰተው የቦምብ ፍንዳታ አደጋ በኋላ በህይወት ለተረፉ ሰዎች ከአራት ቶን በላይ ምግብ መላኳን በኢስት አፍሪካ ዘግቧል ከሞት የተረፉትን ለመርዳት በሞቃዲሾ 4244 ኪሎ ግራም የአስቸኳይ ጊዜ እርዳታ ማድረጋቸውን የኬንያ የውጭ ጉዳይ ሚኒስትር አስታውቀዋል ጥቃቱን ተከትሎ የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ዓለም አቀፍ ረዳት ድርጅቶች እርዳታን ጠይቀዋል ፕሬዝዳንቱ ከቦምብ ፍንዳታው ጀርባ ህጃቸው አለበት ተብለው ከሚገመቱ የአልሸባብ ታጣቂዎች ጋር ጦርነት እንደሚያደርጉና ታጣቂዎቹ ላደረሱት ጉዳት ተገቢውን ዋጋ እንደሚከፍሉ ማስተዋወቃቸውን ዘገባው አስታውሰዋል። በሩሲያና በዩክሬን ጦርነት ምክንያት 45 ሚሊዮን ዩክሬናውያን ለኤሌክትሪክ ኃይል ጦት መዳረጋቸውን የዩክሬን ፕሬዝዳንት ዘለንስኪ ተናገሩ በቅርብ ሳምንታት ውስጥ ሩሲያ በዩክሬን የኃይል ማመንጫዎች ላይ መጠነ ሰፊ የሚሳይልና ሰው አልባ አውሮፕላን ድሮኖች ጥቃት መፈጸሟን ቢቢሲ አስነብቧል ባለፈው ወር ብቻ አንድ ሶስተኛ የሀገሪቱ የኃይል ማመንጫ ጣቢያዎች መውደማቸውን ፕሬዝዳንት ቮሎድሚር ዘለሰንኪ ተናግረዋል ፕሬዝዳንት ዘለሰንኪ በሐሙስ ምሽት ንግግራቸው ወደ አራት ነጥብ ሚሊዮን የሚጠጉ ተጠጋሚዎች ከኃይል ፍጆታ ለጊዜው ተቋርጠዋል ሲሉ አስታውቋል ዘለሰን የሩሲያ ኃይሎች በጦር ግንባር ስኬታማ መሆን ባለመቻላቸው መሰረተ ልማት ላይ ማነጣጠራቸው ኃይላቸው የተዳገ ስለ መምጣቱ ማሳያ ነው ብለዋል በተያያዘ ዜና 254ኛ ቀኑን በያዘው የሩሲያ እና ዩክሬን ጦርነት አስከፊ ውድመቶች መድረሳቸው ቀጥለዋል የተባበሩት መንግስታት የኒኩሌር ተቆጣጣሪ ቡድን በዩክሬን ውስጥ በመረመረባቸው ሶስት ቦታዎች የኒኩሌር ጥቃት ለመድረሱ ምንም አይነት ምልክት አላገኘውም ብለዋል የተባበሩት መንግስት ስታ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሩሲያና ዩክሬን በሁለት ሳምንታት ውስጥ የሚያበቃውን እህል ወደ ውጭ ሀገራት የመላክ ስምምነት እንዲያራዝሙ ጥሪ አቅርበዋል የቀድሞ የፓኪስታን ጠቅላይ ሚኒስተር ጥቃት እንደተሰነዘረባቸው ተጠቆመ የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካህን በተቃውሞ ላይ ያሉ ከጸጥታ ኃይሎች በተተኮሰ ጥይት ነው ጉዳት የደረሰባቸው ካህን በሚያጽያ ወር በሀገሪቱ ፓርላማ የመተማመኛ ድምፅ መነፈጋቸውን ተከትሎ ከስልጣናቸው ተነስተዋል ካህን ግን ይህን ውሳኔ በተደጋጋሚ ትክክል አለመሆኑን በመጥቀስ ለተቃውሞ አደባባይ ወጥተዋል ሰሞኑ የሀገሪቱ ምርጫ ቦርድ ኢምራን በ223 ሀገራዊ ምርጫ ላይ እንዳይሳተፉ ማገዱን ተከትሎ ደጋፊዎቻቸውን በመያዝ ለተ ተቃውሞ አደባባይ ከትመው ነበር በረከታ ቃሉ ባለፈው አመት በወርሃ ሚያዛ የመተማመኛ ድምፅ የተነፈጉት የቀድሞ ፓኪስታን ጠቅላይ ሚኒስትር ኢምራሂም ካህን ወዲያው ነበር ከስልጣናቸው እንዲወርዱ የተደረጉት ካህን በወቅቱ የተደረገባቸው አግባብ እንደሌለው በመግለጽ ቢሞግቱም ህግግን ሊደግፋቸው አልቻለም ታዲያ ካህን ከስልጣን መውረዳቸውና የመተማመኛ ድምፅ ማጣታቸው ዋነኛዋ ምክንያት ብሎ የሚያስቡት ጠላቶች ናቸው የሚሏቸው አካላት ነው እነዚህ ጠላቶቻቸው እነማን እንደሆኑ በይፋ ባይናገሩም ተጠያቂ ግን ያደርጓቸዋል ሰውየው ስልጣናቸው ከሰጣጡ ጊዜ ጀምሮ ከደጋፊዎች ጋር በመሆን በህዝብ ድምፅ የተመረጥኩ ነኝ ስልጣኔ ሊመለስልኝ ይገባል እያሉ በየአደባባዩ ተቃውሟቸውን ቢያስሙም ጆሮ የሚሰጣቸው አንድም ሰሚ አላገኙም ይልቁንም የትችት ውርድብኝ እያስተናገዱ ነው የፓኪስታን የህዝብ ተካዮች ምክር ቤት በወቅቱ በካህን ላይ የመተማመኛ ድምፅ ለመስጠት በተሰበሰበበት ወቅት አገርቱ ኢኮኖሚ እንዲደቅ አድርገዋል አገርቱ በስነስርዓት ስርአት እየመሩ አይደለም እንደውም አመራራቸው በጠቅላላ ደካማ ነበር የሚል ትችት ከተቃዋሚዎቻቸው ተሰንዝሮባቸዋል ይሁንና ኢትዮጵያ በተደጋጋሚ ለሀገሪቱ ጠቅላይ ሚኒስትርነት እንደሚመጥኑ በመግለጽ ወደ ስልጣን ለማመለስ ከመጣር አልቦዘኑም በተለያዩ የሀገሪቱ ከተሞች ደጋፊዎቻችን ይዘ በመውጣት የተቃውሞ ድምፅ እያሰሙ ሲሆን ይህ ተግባራቸው ከአንድ የሀገሪቱ መሪ ልሁን ከሚል የማይጠበቅ ተግባር ነው ሲሉ አንዳንዶች በይፋ ይወርፏቸዋል ፓኪስታን ባለፈው ሁለትና ሶስት ወራት ያሳለፈቸው ጎርፍና የዝናብ ስቃይ ዜጎቿ ያሳጣ ሲሆን በሚሊየን የሚቆጠሩ ደግሞ ቀያቸውን ረስታቸውን ጥለው ህይወታቸው ለማዳን ሲሉ ስደት ሳይሆን በመምረጥ ተሰዷል በተለይ አንዳንድ አካባቢዎች በጎርፍ ክፉኛ መጎዳታቸውን የተመለከቱ ዘገባዎች አሁን ሀገሪቱ እየመራ ያለው የአዲሱ ጠቅላይ ሚኒስተር ሸሪፍ ችግራቸው ለመፍታት ዜጎች መልሶ ለማቋቋም ትልቅ ፈተናና ስራ ይጠብቃቸዋል ሲሉ ነው የሚገልጹት አዲሱ ጠቅላይ ሚኒስተር የኢምራን ካህን ካቢኔያቸው በራሳቸው አመራሮች የቀየሩ ሲሆን ይህም በካህን ዘንድ አልተወደድላቸውም። በተለይ የደህንነትና የሀገሪቱ ፖሊስ ኃላፊዎች መቀየራቸው ፍጹም ስህተት ነው ሲሉ ነው ካህን የሚነቅፉት የካህንና የ ደጋፊዎቻቸው ዋዚ ራባዳን በምትባለው ፓኪስታን ከተማ ውስጥ ጥቅምት 24 አመሻሽ ላይ አሁን ባለው መንግስት ላይ ተቃውሟቸውን እያሰሙ ባለበት ወቅት ከጸጥታ ኃይል በተተኮሰ ጥይት አንድ ሰው ሲገደል በካህን ላይ የእግር ጉዳት ደርሶባቸዋል ጉዳዩን በተመለከተ የሀገሪቱ መንግስት ወንጀሉ አጣራለሁ ብሏል የቀድሞ ጠቅላይ ሚኒስተር ካን ደጋፊዎቻቸው ግን ክፉኛ አስቆጣ መሆኑን ነው እየተነገራለሁ በተለይ የእሳቸው መጎዳት ተከትሎ በከተማዋ ላይ ከፍተኛ ውጥረት እንደነገሰም ተሰምቷል ካህን የሆስፒታል ዲጂታል ህክምናቸውን ከተከታተሉ በኋላ ባስተላለፉት መልእክት ብዙ አለመጉዳታቸው ና በቅርቡ ከሆስፒታል እንደሚወጡና ተቃውሟቸውን እንደሚቀጥሉበት ነው የገለጹት ጥቃቱን የፈጸመው ግለሰብ ስለ ጉዳዩ ተጠይቆ ስራው እየሰራ እንደሆነና እርምጃ የወሰደው እሳቸውና ደጋፊዎቻቸው ህግን እየጣሱ ስለነበር ሲል ሞግቷል የአይንማኞች ግን የጸጥተ ኃይሉ ቃል የተሳሳተ ፍጹም ሀሰት ነው ባይናቸው ጉዳዩ የተፈጸመው በአስራ አምስት ሰከንድ መሆኑና ለተኩሱ የሚያበቃ ምንም አይነት ነገር እንዳልተፈጸመ ተናል የሀገርቱ ፖሊስ በሰጠው ጋዜጣው መግለጫ በተኩሱ ምክንያት ሰባት ሰዎች ሲጎዱ አንድ ሰው ህይወቱ ወዲያው ማለፉ ነው የሚናገረው ስለ ጥቃቱ መንስኤ አጣርቼ ይፋ አደርጋለሁ ሲልም አስተባብሏል የፓኪስታን መንግስት በተደጋጋሚ የቀድሞ ጠቅላይ ሚኒስተር በተለያዩ ወንጀሎች ፈጻሚነት ለመክሰስ ቢሞክረም የተሳካለት አይመስልም አሁንም ህገ መንግስትን በመጣት እና የሀገሪቱን ፖሊስ በህገ ወጥ መንገድ ድጋፍ በመጠየቅ ወንጀል ለመክሰስ እየሰራ መሆኑን ነው የሚነገረው የአሜሪካ መንግስት በወክሉ እንዲህ ያለ ፖለቲካ ች መሪ አምፅ ተቃውሞ ወርባን የለውም የሀገሪቱ መንግስትና የፖለቲካ ፓርቲዎች በመሰብሰብ ስለ ጉዳዩ በአፋጣኝ መክረው እልባት ሊሰጡት ይገባል ሲል አሳስቧል የኢምራን ካን ፓርቲ በበኩሉ ለተኩሱ ተጠያቂውና አቀናባሪው አዲሱ ጠቅላይ ሚኒስተር ሸሪፍ ናቸው ሊጠየቁም ይገባል ይላል የሀገሪቱ የመረጃ ሚኒስቴር ስለ ጉዳዩ ለጋዜጠኞች በሰጠው ጋዜጣው መግለጫ ምንም አይነት ፖለቲካዊ ይዘት የለውም ፖሊስም ምንመራውን እያደረገ ነው በማለት በጠቅላይ ሚኒስተሩ ላይ የተሰነዘረው ክስ አስተባብለዋል የሀገሪቱ ምርጫ ቦርድ ካን በሀገሪቱ በ23 በሚደረገው ሀገራዊ ምርጫ ላይ እንዳይሳተፉ ማገዱን ተከትሎ ካህን ይህ ጉዳይ ከህግ አግባብ ውጪ ነው የተደረገው ጉዳዩ ወደ ሀገሪቱ ፍርድ ቤት ይዜው ቀርባለሁ ሲሉ ገልጸዋል የካህን የሰሞኑ ተቃውሞ ዋነኛ ዓላማ የሸሪፍ መንግስት በሳቸው ላይ እያሳደረ ያለው ጫና እንዲያቆም ለመጠየቅም ነው በተለይ ከ223 ምርጫ መታገዳቸው በደጋፊዎቻቸው ዘንድ ትልቅ ቁጣን አንፈጥሯል ከተኩሱ በኋላ በካህን ደጋፊዎች ና በሀገሪቱ ፖሊሶች መካከል ከፍተኛ ውጥረት ተከስቷል የተባለ ሲሆን በአፋጣኝ ሰላማዊ መፍትሄ ካልተወሰ ጉዳዩ ወደ ግጭት እንዳይቀየር እየተሰጋ ነው በተለይ በኢምራን ካህን ና በአሁኑ ጠቅላይ ሚኒስተር ሸሪፍ መካከል ከፍተኛ የሆነ ውጥረትና አለመግባባት ወደ ባሰ መካረር ና አገርቱን ወደ ማትወጣው ማጥ ውስጥ እንዳይከታት ነው እየተሰጋለሁ የዘገባችን ማኞች ቢቢሲ ሲኤንኤን ዘጋርዲያን ና ዋሽንግተን ፖስት ናቸው የጀርመኑ መርሃዊ መንግስት ኦፍላ ሾልስ ከቻይና ሺጂፒንግ ጋር በንግድ ላይ ያተኮረ ውይይት አካሄዱ መርሃዊ መንግስቱ ከሶስት ዓመታት በኋላ ወደ ቻይና ያመሩ የመጀመሪያው የቡድን ሰባት አባል አገር መሪ ናቸው ኦፍላ ወደ ቻይና ማምረታቸውን ተከትሎ ከፍተኛ የሆነ ትችት አስከትሎባቸዋል በርሊን በሩሲያ የኃይል አቅርቦት ላይ ናት። ሞስኮ በሩሲያና ዩክሬን ጦርነት ምክንያት ለተጣለባት ማዕቀብ አጸፋዊ ምላሽ ለመስጠት አቅርቦቱን በተደጋጋሚ ያቋርጣለች በዚህም ጀርመን ለኃይል አቅርቦት ችግር እንደተጋለጠች ተገልጿል በርሊን ከአሜሪካ ና ከአውሮፓ ሀገራት ጋር ከዚህ ቀደም ጠንካራ ውይይት ማድረጓን እና ከቻይና መንግስት ጋር የተደረገውም ውይይት የዚህ አካል መሆኑን የአልጀዚራ ዘገባ አመላክተዋል የቻይና ፕሬዚዳንት ሺቺፒንግ ትልቅ ተጽዕኖ ያላቸው ቻይናና ጀርመን በዚህ የንግግር ጊዜ ለዓለም ሰ ሰላም ሲሉ በገራ መስራት እንዳለባቸው ጠቁመዋል ቮልስዋገን በኤምደብሊው እና መርቸዲስ በንዝ የመሳሰሉ ተሽከርካሪዎች ና የጀርመን ምርቶች ለቻይና ገበያ አማራጭ እንደሆነ በዘገባው ተጠቅሷል የማይናማር ጦር ለሲቪል ጀት አውሮፕላኖች የሚውል ነዳጅን ለጦሩ እየተጠቀመበት ነው ሲል አምነስቲ ኢንተርናሽናል ከሰሰ አለም አቀፉ የሰብአዊ መብቶች ተቆርቋሪ ድርጅት አምነስቲ ኢንተርናሽናል ሀገራትና ኩባንያዎች ለማይናማር ወታደራዊ መኮንኖች የአቤሽን ነዳጅ አቅርቦት እንዲያቆሙ ጠይቋል አምነስቲ ኢንተርናሽናል የአቤሽን ነዳጅ አቅራቢዎች ወደ ማይናማር የሚያጓጉዙትን ጭነት እንዲያቆሙ በመጠየቅ በማይናማር ያለው ወታደራዊ መንግስት እንዲሁም ያለውን አቅርቦቶች መከልከል ያስፈልጋል ብሏል ይህም በሲቪል ኢላማዎች ላይ የአየር ጥቃትን እንዳያካሂድ ለመከላከል ይረዳልባይ ነው ለሲቪል አውሮፕላኖች ፍጆታ የሚላኩ ጭነቶች ወደ ወታደራዊ ኃይሉ እየተዘዋወሩ በመሆናቸው ሀገራትና የነዳጅ ኩባንያዎች ወደ ማይናማር የነዳጅ አቅርቦት መላክ ማቆም አለባቸው ሲል ባወጣው መግለጫ ይፋዊ ጥሪ አቅርቧል የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ ለሰብዊ መብት ከፍተኛ ንቀት ስላለውና በተደጋጋሚ በጦር ወንጀሎች ለተከሰሰው የማይናማር ወታደራዊ መንግስት የአቤሽን ነዳጅ አቅርቦት ለማድረግ ምንም አይነት ፍትሐዊ ት የለም ብለዋል ወታደራዊ ቡድን ማይናማርን ማስተዳደር ከጀመረ ከኤካቲት 221 ጀምሮ 230 በወታደሮች መገደላቸውን አልጀዚራ አስታውሰዋል። አምነስቲ በምርመራ ወቅት እንደ ኤውያን አቆጣጠር ከመጋቢት 221 እስከ ነሐሴ 222 በካያ ኬን እና ቺን ግዛቶች እንዲሁም በሳጋንግ ክልል ውስጥ የተፈጸሙ የአየር ጥቃቶችን መዝግብ ያለው ብሏል በአየር ጥቃቱ ቢያንስ 15 ንጹሃን ዜጎች መገደላቸውን በትንሹ 36 ሰዎች መቁሰላቸውን መኖሪያ ቤቶች የእምነት ተቋማት ትምህርት ቤቶች የጤና ተቋማትና የተፈናቀሉ ሰዎች መጠለያ ጣቢያ ወድሟል ብሏል የሰሜን ኮሪያ የኒኩሌር ጥቃት የኪንግ ጆንግ ኡን አገዛዝ ወደ መጨረሻ አድርሶታል ስትል አሜሪካ ተናገረች የአሜሪካው መከላከያ ሚኒስተር ሎይድ ኦስትን ከደቡብ ኮሪያቻቸው ጋር ባደረጉት ውይይት ማንኛውም የሰሜን ኮሪያ የኒኩሌር ጥቃት የኪም ጆንግ አገዛዝ መጨረሻ ያመጣል ሲሉ ተደምጠዋል ይህ የተባለው የፒዮንግያንግ አዲስ አህጉር አቋራጭ ባሊስቲክ ሚሳይልን ከሞከረች ከሰዓታት በኋላ የወጣ ሲሆን ይህም በአካባቢው ውጥረትን አንግሷል ሎይድ ኦስቲን በዩናይትድ ስቴትስ ወይም አጋሮቿ ላይ የሚሰነዘረው ማንኛውም የኒኩሌር ጥቃት ተቀባይነት የሌለው በማለት ገልጸውታል ሁለቱ የአሜሪካና የጃፓን መከላከያ ሚኒስተሮች ከስብሰባው በኋላ ለጋዜጠኞች በሰጡት መግለጫ የፒዮንግያንግ የሰሞኑ እንቅስቃሴ እንደሚያሰጋ ተናግረዋል እንደ ፖለቲኮ ዘገባ የሰሜን ኮሪያ ሚሳይል መተኮሷን ተከትሎ አሜሪካና ደቡብ ኮሪያ ሲያካሂዱት የነበረውን ወታደራዊ ልምምድ አራዝመዋል በሌላ በኩል አንድ ስማቸው ያልተጠቀሰ የዩናይትድ ስቴት ባለስልጣን አሜሪካ ቻይና እና ሩሲያ የሰሜን ኮሪያን የኒኩሌር ሙከራ ማስቆም እንደሚችሉ ተናግረዋል ባለስልጣኑ ቻይና እና ሩሲያ ሰሜን ኮሪያ የኒኩሌር ሙከራዎችን እንዳትቀጥል ለማሳመን ሊጠቀሙበት የሚችሉበት አቅም አላቸው ብላ አሜሪካ እንደምታምን ለሮይተርስ ነግረውታል ቻይና ዩናይትድ ስቴትስ የአየር ንብረት ለውጥን ለመከላከል ሀላፊነት ወስዳ መስራት አለባት አለች ቻይና ለአየር ንብረት መበከል አሜሪካ ተጠያቂነች ስትል ከሳለች በቻይና ዩናይትድ ስቴትስ መካከል የአየር ንብረት ለውጥን አስመልክቶ አንዳቸው በአንዳቸው ላይ ጣት ሲጠቋቆሙ ይታያል ይህ ሁኔታ በሁለቱ ወገኖች መካከል ካለው ሰፊ የፖለቲካ ውጥረት ሊነጠል እንደማይችል የቻይና የውጭ ጉዳይ ሚኒስተር አስታውቋል በሁለቱ ትላልቅ የአየር ንብረት ሙቀት አማቂ የግሪን ጋዝ ምንጮች መካከል ያለው ዲፕሎማሲ ውዝግብ ሁለት መቶ ሀገራት በሚካፈሉበትና በግብጽ አልሸሪከም በሚደረገው የኮፕ 27 የአየር ንብረት ስብሰባ ላይ ጥላ ሊያጠላ ይችላል የሚል ስጋትንም አሳድረዋል እንደ አልጀዚራ ዘገባ ቻይና ና ዩናይትድ ስቴት ቀደም ሲል የአየር ንብረት ለውጥን አስመልክቶ ጥሩ ትብብር መፍጠራቸውን ተከትሎ የፓሪስ ስምምነትን ተግባራዊ ለማድረግ በጋራ መስራታቸውን የቻይና የውጭ ጉዳይ ሚኒስተር በሰጠው መግለጫ አስታውሰዋል ክቡራን ተመልካቾቻችን በሁለት ምዕራፍ ተከፋፍለው ወደ እናንተ ሲደርሱ የቆዩት የአሻም ዜናዎች በዚህ ተቋጭተዋል የመጀመሪያው ምዕራፍ ደርባ በማርያም አዛ ነው ሁለተኛው ምዕራፍ ደግሞ ኔራሂል ገብረ እግዚአብሔር ስናሳልፍላችሁ ነበርን ቀሪ የአሻም መሰናዶዎች ይቀጥላሉ ሰላም ለሀገራችን